ኤፌሶን እንግዲህ ባለፈው በተደጋጋሚ ኦልሞስት ላለፉት ሁለት ወር ከቆም ኤፌሶን ነው የምናገረው አሁንም ወደፊትም ኤፌሶን ነው የምናገረውና እሱ ላይ ጠንካራ የሆነ እግዚአብሔር ሐሳብ ስላለ ውስጤን ደግሞ እሱ ስለያዘኝ እሱን አወራለሁ። ኤፌሶን እንግዲህ የተጻፈበት ለሁለት ዓላማ ነው እና የመጀመሪያው በክርስቶስ ኢየሱስ ያለንን እና የተደረገልንን ለማወቅ እና ኤፌሶን ከምዕራፍ 1 እስከ ምዕራፍ 3 መጨረሻ ላይ በክርስቶስ ኢየሱስ ምን ሆነና እንደውም ሲጀምር በሰማያዊ ስፍራ በመንፈሳዊ በረከት የባረከን በማ በክርስቶስ ኢየሱስ ይላል እና አጠቃላይ ዘረዝሯል የተደረገልንን የኃጢአት ስርየት አግኝተናል በደሙ የእግዚአብሔር ልጆች ሆነናል እያለ ይናገራል እና ልክ ከምዕራፍ 4 በኋላ ደግሞ የሚናገረው ነገር አለ። ምዕራፍ 2 ላይም የሚናገረው እናንተ እኮ አህዛብ ነበራችሁ እናንተ እኮ ከዚህ በፊት ምን አልነበራችሁ የኪዳን ህዝቦች አልነበራችሁ ከኪዳን ርቃችሁ የምትኖሩ ሰዎች ነበራችሁ ነገር ግን በደሙ በተደረገ ቤዛነት ርቃችሁ የነበራችሁት ምን አደረገ አቀረበ ወዴት ወደ እግዚአብሔር ቀርበው የነበሩትን ሁለቱን አንድ አደረገና ከሁለቱ አዲስ ፍጥረት ምን አደረገ እግዚአብሔር ሰራ ስለዚህ ይህ የተደረገው በክርስቶስ ነው እስኪ በክርስቶስ ነው በክርስቶስ እስኪ ድጋሙና በክርስቶስ ነው በክርስቶስ አሁን እነት እንነጋገር እስኪ የተቀመጣችሁ አጠቃላይ በክርስቶስ ባኑ እንተዋወቃለን በተአምር ልንገናኝ የማንችል ሰው አሁን ይልሽ ካዳማ ካረር ምናምን አልፎ ነው የመጣው ይሄም እንደዚህ ነው ራሳችሁን ይሁ ያን መቼም ቢሆን እዚህ ጋር ሰሜን ሸዋል ኦሮማል ጉጂ አለ በፍጹም የማንገናኝ እኛ ራሳችን ተራርቀን የነበረ ያቀራረበን ማን ይባላል እስኪ ኢየሱስ ነው ኢየሱስ እስኪ ድጋሙና ኢየሱስ ነው ኢየሱስ ስለዚህ ወደዚህ ላይ ስንመጣ አንኳት አንድ የሚያረገንን ይዘን ነው እንጂ ምን መጣ የሚያያየንን ይዘና ነው መጣ እዚህ ስንመጣ የተሰባሰብነው እንኳን ክርስቶስ በመስቀል ላይ በሰራልን ስራ ስለዚህ ኤፌሶን መጽሐፍ ከአንድ እስከ 3 የሚያወራው ስለምንድን ነው በክርስቶስ ኢየሱስ ስላለን ስፍራ ክርስቶስ ምን አድርጎልናል ምን ሰርቶልናል እኔ በክርስቶስ ማንንም የሚለው ነው ከአራት በኋላ ግን ሁሉ ጊዜ አምብለስ ብለን ብቻ እንዳናቆም መጽሐፍ ቅዱስ ሚዛናዊ ተባርኪያለሁ ሁሉ ጊዜ ተባርኪያለሁ ብለን ብቻ እንዳንቆም የተባረከ ሰው የሚጠበቅበት የህይወት ስታንዳርድ አለ አሜን ነው አሜን ነው አሁን እዚህ ላይ ይመቸናል የተባረከ ሰው የሚጠበቅበት የህይወት ስታንዳርድ አለ ከአራት በኋላ እንዴት መኖር እንዳለብን እንዴት መንቀሳቀስ እንዳለብን እንዴት መውጣት እንዳለብን የሚናገር መጽሐፍ ስለዚህ መጽሐፉን ስናየው የወንጌሉን እውነተኛ ጭብጥ እናየዋለን እኔ ግን ልናገርበት የፈለኩት ዋናው ሐሳብ መጽሐፍ ኤፌሶን መጽሐፍ ላይ በእያንዳንዱ ምዕራፍ ላይ መንፈስ ቅዱስ ተጠቅሷል እስኪ መንፈስ ቅዱስ ወጥ መንፈስ ቅዱስ የተጠቀሰው ምዕራፍ 1 ላይ እንደዚህ በሚል ከሁለት ሐሳብ ተጠቅሷል የመጀመሪያው የደህንነታችንን መስጫ ማረጋገጫ ማህተም ታትማቸዋል በሚል ሐሳብ ምን ተብሏል ተጠቅሷል መንፈስ ቅዱስ በምዕራፍ 1 ላይ ሲጠቀስ ምንድነው ዋናው ሐሳቡ መሰላችሁ ደህንነታችንን ስንቀበል እቃ ሄዳችሁ ስትገዙ ምን ይሰጣችኋል ደረሰኝ ይሰጣችኋል ደረሰኙ ላይ ምን አለበት እስኪ ማህተም በሉ ማህተሙ ካሁን በኋላ ምን ማለት ነው ይህ ንብረት ህጋዊ ባለቤትነቱ የኛ ሳይሆን የማን የገዛው አካል ነው ተብሎ የሚሰጥበት ነው ህጋዊ ነው እቃው ካሁን በኋላ የሶኒ ካምፓኒ የሳምሰንግ ካምፓኒ ሳይሆን የማን የገዛው ዋጋ ከፍሏልና የገዛው እሱ ነው ተብሎ ነው የሚለጠፍልን ልክ በአዲስ ኪዳን ጌታ ኢየሱስ ክርስቶስን ስናምን በመንፈስ ማህተም ታተምን እንዴት ነው የታተምነው ኢየሱስ ክርስቶስ በመስቀል ላይ ባፈሰሰልን ደም በደሙ እኔንና እናንተን ገዛን እስኪ በደም ተገዝቻለሁ ብሎ ድገሙና በደም ተገዝቻለሁ ብሎ ዛሬ አንደበቶቻችሁ በኢየሱስም ተከፍቷል ምክንያቱም ተከፍቷል አሜን እስኪ አንደበቴ ተከፍቷል ስለዚህ ክርስቶስ መጥቶ እኔን የገዛኝ በዋጋ ተገዝታችኋልና የራሳችሁ አይደላችሁ ያ ዋጋ ምንድነው ኢየሱስ በደም በመስቀል ላይ በደሙ ምን ብሎኛል ገዝቶኛል እስኪ ተገዝቻለሁ ብሎ ዛሬ ይሄን ካልቀላላችሁ አለቀቀ ተገዝቻለሁ ብሎ እኔ የራሴ አይደለሁ እባካችሁ በሉ እኔ የራሴ አይደለሁ ስለዚህ ሲገዛን በደሙ ገዛንና እንደዚህ ነው ነው በደሙ እኔን የራሱ አረገኝ ማህተም ግን ያስፈልገዋል ህጋዊ አማረ ህጋዊነቱ የእግዚአብሔር ነው የኢየሱስ ነው ተ
ማህተም ስለሚያስፈልግ ምድራዊ ማህተም ደግሞ ሊያጸና ስለማይችል ራሱ እግዚአብሔር የሆነ ራሱ መለኮት የሆነ ኢየሱስ ከመሄዱ በፊት የተናገረለት በዛኛው በመለኮት ራሱ በሆነ በመንፈስ ቅዱስ መጣና ማንም የኔ ነው እንዳይ፣ ኃጢአት መጥቶ የኔ ነው እንዳይ፣ ሰው መጥቶ የኔ ነው እንዳይ፣ አጋንንት መጥቶ የኔ ነው እንዳይ፣ ዘረኝነት መጥቶ የኔ ነው እንዳይ ማህተም አተመብኝ። ያ ማህተም ማን ይባላል? መንፈስ ቅዱስ። አንሶይቱና መንፈስ ቅዱስ ይበል። መንፈስ ቅዱስ እዚህ ቦታ ላይ እንደ ማህተምና እንደ ርስት መያዣ ቀብድ። ለምሳሌ እኔ ባለፈው አንድ ቃል ገዛ ይልኩ፣ ያንን ቃል ገዛ ሲሄድ ምን አስቀምጣ ተባልኩኝ፣ መግዛት ፈለግኩኝ፣ ወደድኩት። በጊዜ ገንዘብ የለም የተባልኩት የገንዘብ መጠን ብዙ ነው፣ እኔ ውስጥ ያለው ገንዘብ ግን ትንሽ ነው። ስለዚህ ይህንን እቃ ማንም እንዳይወስድብኝ ይህን ጊዜ ውስጥ ያለውን ገንዘብ ያዙትና መጥቼ ምን ይዞ እገዛዋለሁ ብዬ ቀብድ ሰጠዋቸው። አንድ ነገር ልንገራቸው፣ ሰማይ እውነት ነው፣ የዘላለም ሕይወት እውነት ነው፣ የእግዚአብሔር ልጅ ሆነና ነገር ግን ቀብድ መጀመሪያ በምድር ስንወጣ ስንመላለስ እንዴት መኖር እንዳለብን ማህተም ሲያትመን ሰማይ ርስት አዘጋጅቶልናል። ርስቱን ቀብዱን ግን የሰጠን መንፈስ ቅዱስን መያዣው። አሜን። ደሞ እስኪ መንፈስ ቅዱስ በ ሲገቡና በመንፈስ ቅዱስ የርስቴ መያዣ ነው። ማነው መንፈስ ቅዱስ ነው የተቀበለ? ማነው መንፈስ ቅዱስ ነው የተቀበለ? ማነው የታተመ? ማነው የራሱ ያልሆነ? ለራሱ ማይሟገት፣ ለራሱ ማይጮህ፣ ለራሱ ማይሮጥ ካሁን በኋላ ጌታ አለኝ እኔ ንብረትነቴ የተወሰነ ኃላፊነቱ የተወሰነ የግድ የእግዚአብሔር ንብረት ነኝ የሚል ማነው? ማነው? አልገባችሁማ። ማነው? ማነው? ህይወቴ ገዝቶታል። በመስቀል ገዝቶታል። በደም ገዝቶታል። በመንፈስ ማተም አረጋግጦታል። ካሁን በኋላ እኔ የራሴ አይደለሁ። ምን ማለት ነው? የሚሟገትልኝ ሌላ አካል አለ፣ የሚከራከርልኝ ሌላ አካል አለ፣ ወዴት እንደሚሄድ ምን ማድረግ እንዳለብኝ የሚያወራ ሌላ አካል አለ። እጆቻችሁን ከፍ አድርጉና መንፈስ ቅዱስ ሆይ ይበሉ። አንተ ደህንነቴን ያገኘሁብህ ማረጋገጫዬ፣ እወድሃለሁ። ሁለተኛ የተቀደሰው የተነገረው የእግዚአብሔር የመጨረሻ ኃይል። እስኪ የመጨረሻ ኃይል ይገቡና የመጨረሻ ኃይል ብ የእግዚአብሔር የመጨረሻ ኃይል ወይም ደግሞ የእግዚአብሔር ኃይለኛው ፓወር በአዲስ ኪዳን ወይም በብሉይ ኪዳን የተገለጠው ቀይ ባህርን ሲከፍል አይደለም፣ ግን ኃይል ተገልጧል። ሰውን ሲሰራ እግዚአብሔር ወዶ ጭቃን ጠፍጥፎ ነው የሰሩት። ነገር ግን የእግዚአብሔር ኃይል ምን ብሎ ተገልጧል። ያኛው ኃይል ግን የእግዚአብሔር የመጨረሻ ጉልበት አይደለም። ሽባ ሲተረተር ደስ ይላል። ኃይል ነዋ፣ ኃይል ነዋ። ሽባን የሚተረትር አቅም ኃይል ነው። እስከ ኃይል በ ኃይል ሲመጣ ነው። ሽባን መተርተር ግን የእግዚአብሔር የመጨረሻ ጉልበት አይደለም፣ አይደለም። ዮርዳኖስ ለሁለት ተከፍሏል። ማንኛውም ሳይንቲስት ሊከፍሉ አልቻሉትም። የእግዚአብሔር ኃይል ግን ሲገለጥበት ምናምን ተከፈለ። ይህ ሁሉ ኃይል ነው። በመጽሐፍ ቅዱስ ውስጥ ኢያሪኮ ሲፈርስ ኃይል ተገልጧል። በምንድን ነው? ጮኸ ስትጮህ ግንብ የሚፈርሰው ሂድና ሞክራ፣ እንኳን ግንብ አይደለም ይህን ቤት ጮኸ አታፈርሱ። ነገር ግን እግዚአብሔር በአዲስ በብሉይ ኪዳንም በአዲስ ኪዳንም የተለያየ ኃይሉ ምን ብሏል? ገልጧል። የእግዚአብሔር የመጨረሻ የብርታቱ ጉልበት ግን አንድ ነው። መቼ? ኢየሱስ ክርስቶስን ከሙታን ሲያስነሳው። አንድ ሰው አሜን ይበልን። ኢየሱስን ከሙታን ሲያስነሳው የተገለጠው ያ የብርታቱ ጉልበት ነው። እንዴት ካላችሁ መጽሐፉ ሲናገር እንደዚህ ይላል፣ ኢየሱስ ክርስቶስን ከሙታን ሲያስነሳው። እስኪ ከሙታን ሲያስነሳው ብሎ ምን ሆነ ስትሉት፣ እንደዚህ ሆነ። ምንድን ነው የሆነው? አንድ እሱን ማንን? ኢየሱስን ከአለቅነትና ከጌትነት አንድ በላይ አደረገው። እሱም ብቻም አይደለም ከኃይልና ከስልጣን በላይ አደረገው። እሱም ብቻም አይደለም ከስም ሁሉ በላይ ስምን ሰጠው። እሱ ብቻ አይደለም በዚህ ምድር ሳይሆን ሊመጣ ባለው ምድር እንኳን ከስም ሁሉ በላይ ሌላ ስም ላይኖር ሌላ ስም ላይ ይታወቅ ስሞቹን ሁሉ አጥፍቶ ብቻውን ዘላለማዊ የሚኖር ስም የተደረገበት ጉልበት የመንፈስ ቅዱስ ኃይል ይባላል። አሜን በሉኝ። ይህ ሞት አላዛር ሞቶ ደግሞ ተነስቷል፣ ደግሞ ሞቷል። አሜን ነው። ሃሌሉያ። አላዛር አሁንም የለም። እስኪ አላዛር ሞቷል።
ያስነሳቸው ሰዎች ማታ ምን ብለዋል? እንደገና ተነስተው እንደገና ሞቷል። ሞቶ ተነስቶ በአርቀን የተቀመጠ የኔና የናንተ ጌታ አሜን። የተለያየ የሃይማኖት መሪዎች ቡዳ ብትሉት አስክሬኑ ሂዱ ታገኙታላችሁ። መሐመድ ብትሉት ሂዱ ሳውዲ አረቢያ ብትሄዱ ታገኙታላችሁ። የኔና የናንተ ጌታ ግን አስክሬኑ ባዶ ነው። አሜን። ለምን? ኢየሱስ ከሞት ተነስቷል። አሜን። አሁን የትኛው በአርቀን ደግሞ ይመጣል። ኢየሱስን ከሙታን ያስነሳበት ላይ ያ የፍታት ጉልበት ነው። መንፈስ ቅዱስ ነው። መንፈስ ቅዱስ አያችሁ፣ ኢየሱስን ከሙታን ያስነሳ። ሌላው ለምንድን ነው እሱ የብርታቱ ጉልበት የተባለው? ኢየሱስ ሲሞት የሞተው ብቻውን አይደለም። እኔን ይዞ ነው የሞተው። ኃጢአተኛን ይዞ ነው የሞተው። እኔንና እናንተን ይዞ ነው የሞተው። ሲነሳ ኃጢአትን ጥለን እኛን ይዞ ተነስቷል። አያያ ሲሞት ብቻውን ነው የሞተው። ሲነሳ ብቻውን ነው የተነሳው። ዳግም ሲሞት ብቻውን ነው የሞተው። የኔና የእናንተ ጌታ ግን እኔን ይዞ ገድሎ ተነሳ። ህይወት ሰጠኝ። አሜን በሉ። ይህ የመጨረሻው የእግዚአብሔር ኃይል ነው እና ጳውሎስ ሲነግራቸው እንደዚህ አለ፣ እናንተ የተቀበላችሁት የመጨረሻውን ጉልበት። እስኪ ክፍን ያሉን ያዛርኩትና ው ኢየሱስ ከሞት ከተነሳ በኋላ እንደዚህ ነው እንደዚህ ነው አገኛቸውና ደቀ መዛሙርቱ ያስተውሉ ዘንድ አይምሯቸውን ከፈተላቸው። ከጎን ያሉን ያዛግና ታስተውል ዘንድ አይምሮ ይከፈትል። ከጎን ያለውን በሉት በሉት፣ ታስተውል ዘንድ እግዚአብሔር አይምሮ ይከፈትል። ለምን መሰለ ለምን መሰላችሁ? የተቀበላችሁት ከስም ሁሉ በላይ ስም ያለውን ቁጠሩኝ። ከስም ሁሉ በላይ ስም ያለውን አንድ በሉ አንድ በሉ ያው አንድ በታችሁን ክፈቱና ቁጠሩኝ አልኳችሁ። ከስም ሁሉ በላይ ስም ያለውን ከአለቅነት በላይ የሆኑ ከስልጣን በላይ የሆኑ ከጌትነት በላይ የሆኑ ከአለቅነት በላይ የሆኑ ከኃይል በላይ የሆኑ ኢየሱስን ተቀብላችሁ ያው አይምሮ ሲገባ አኩሉ ሲገባ ኢየሱስ ውስጥ ያለው አለቃ ሳይሆን ከአለቅነት በላይ ጌታ ሳይሆን ከጌትነት በላይ ኃይለኛ ሳይሆን ከኃይል በላይ ስም ሳይሆን ከስም ሁሉ በላይ ኢየሱስ ቤቴ ካለ አለቃ የሚመስል ሲመጣብህ አትረበሽም። ምሪቱ የሚመጣብህ ሲመጣብህ አትረበሽም። አንተ ውስጥ የመለኮት ጉልበት አለ። አንድ ሰው ይጡና እኔ ውስጥ አለ ይበለኝ። ማለ ኢየሱስን የተቀበለችው ያሳይ፣ ኢየሱስን ያመነችው ያሳይ። አምናችኋል ወይ? ኢየሱስ የእናንተ ነው። ኢየሱስ የኔ ነው። ኢየሱስ የዚህ ቤት ነው። እና ኢየሱስ የኔ ነው በሉ። ምድር ላይ አስፈሪው ምን አለ? አጋንንት አይደለም፣ ኒክሌር አይደለም፣ በምድር ላይ ሰውን የሚገድል አይደለም፣ የሚያማ አይደለም፣ ፌስቡክ ላይ የተቀመጠ አይደለም፣ ውሸታም አይደለም፣ አክቲቪስት አይደለም። አስፈሪው የኔና የእናንተ ጌታ ነው። በምድር ላይ የተከሰተውን ነገር ስታይ ከመረበሽ ሳይሆን ኃይል ውስጥ አንተ ውስጥ የገባው ይህንን መሳሪያ አውጣው በኢየሱስም ስትል ትገዛል። ገዛ ነው በምስ መጽሐፍ ቅዱስ እንደዚህ ላይ እግዚአብሔር ከጽዮን በትርን ይልክላል፣ አንተም በጠላቶች መካከል ግዛ። ያ በትር ምንድን ነው? ከእግዚአብሔር ከእሰይ ቁጥቋጦ ምን ያወጣል? ያወጣል። ያ ቁጥቋጦ ማን ነው? ኢየሱስ። ያ በትር ማን ነው? ኢየሱስ። አንድ ሰው ጩና ኢየሱስ ይበል። እባካችሁ ጩና ኢየሱስ በሉዛል። አዋጅ አውጃለሁ። በምድሪቱ ላይ ጨለማን የዘረጋ ሞትን የዘረጋ የሰውን ልብ የረበሸ ከስም ሁሉ በላይ ስም ያለውን ኢየሱስን ጠራሁት። ጩና ኢየሱስ በሉ። እና ኢየሱስን ተቀብለናል አልተቀበልንም? ሰዎች አሁንም ተቀብላችኋል አልተቀበላችሁም? ከጎን ያለውን ያዛብነ ተቀብላል አልተቀበሉ? ግን መብቱ። ካልተቀበላችሁ ሲጸልይላችሁ ዛሬ ትቀበላላችሁ። ተቀብላችኋል? ኢየሱስ ቤቱ የገባ ኢየሱስ በኑሮ ያለ በመንፈስ ማህተም የታተመ እጁን ያሳየን ዛሬ እናንተ ኃይለኞች ናችሁ። የመጨረሻ የስልጣን ቁልፍ ያለበት ኢየሱስ ከሞት ሲነሳ ጳውሎስ ፊልጵስዩስ ላይ ሲናገር እንደዚያ እርሱ አምላክ ሆኖ ሳለ መቀማማትን እንደሚገባ ሳይቆጥር ሰው ሆነ ወረደ። ያው የባሪያን መልክ ይዞ ወረደ፣ እታች ወረደ።
ወደቀ ካለ በኋላ ወረደ ብሎ አይቆምም። ሞተ ብሎ አይቆምም። ነገር ግን እግዚአብሔር ከስም ሁሉ በላይ ስምን ሰጠው፣ በሰማይና በምድር ደግሞ ሊመጣ ባለው ዓለማት ላይ ይገዛዘን ያስተዳድር ዘንድ የበላይ አደረገው። ኢየሱስ እኔ ውስጥ አለ። አልገባም። ጠላት መጥቶ ይሰብካል። ምስኪን ይላል፣ ድሃ ይላል፣ የለም ይላል። ኖ የኔና እናንተ ሀብ በገንዘብ አይለካ፣ በልብ አይለካ። አልተሰጠህም። ቤት የለህም፣ የቤት ተስፋ አልተሰጠህም። በምድር ላይ ግን የምትመነዝረው ለሌላው የምትሰጠው ሀብት ኢየሱስ። አንድ ሰው ይጮህና ኢየሱስ በል። ማን ያላችሁ ኢየሱስ። መጽሐፍ ቅዱስ ሲናገር እንደዚህ ነው። ምናልባት የቤት ተስፋ ለምታደርጉ ጌታ፣ በምድር ላይ ልብስን ተስፋ ለምታደርጉ፣ በምድር ላይ መኪናን ተስፋ ለምታደርጉ መጽሐፍ ቅዱስ ስለ እሱ ተስፋ አልሰጠም። የሰጠን ተስፋ እንደዚህ ነው፣ አስቀድማችሁ ጽድቁንና መንግስቱን ፈልጉ። ጽድቁ ማን? ኢየሱስ። መንግስቱ ማን ነው? ኢየሱስ። እሱን ፈልጉ ካለ በኋላ እንደዚህ ነው የሚለው። ከላይ የዘረዘራቸው ምንድን ናቸው? አዕዋፋት አያጭዱም፣ አይዘሩም። ነገር ግን አምላካቸው ምን ይላቸዋል? ይመግባቸው። እስኪ ይመግበኛሉ። ስለዚህ እንደዚህ ስለምትበሉት፣ አንድ ስለምትጠጡት፣ ስለ እነዚህ ነገር ምን አሉ? አትአስቡ፣ አትጨነቁ። እናንተ የሚጠበቅባችሁ እነዚህ ማሰብ ሳይሆን ኢየሱስን ማሰብ። ቤት የገባው ማን ነው ብለህ ማሰብ። ኑሮዬ ውስጥ ያለው ማን ነው? የተቀበልኩት ማን ነው? ኑሮዬ ውስጥ የገባ ማን ነው? ትገቡና ተናገሩ፣ ኢየሱስ ነው። ሌላው እነዚህ ሁሉ የትኛው መብላት፣ መጠጣት፣ መልበስ ይከተላል። አሜን። መኪና ባት ነደር የራሱ ጉዳይ። አሜን። ይሄ የምድር ስብከት ወጣው። አሜን። መኪና ቤት ባይኖርህ ችግር የለው፣ አምላካችንን ቤት አለበት። አሜን። አንተካው ማን ኢየሱስን ከሚበላ፣ ኢየሱስን ከሚጠጣ፣ ኢየሱስን ከምንነዳ፣ ኢየሱስን ከምንኖርበት አንተካው ይበልጣል። ሩቅ ነው። አንድ ሰው ይጩና ኢየሱስ ይበል ይባላል። አንድ ሰው ይጩና ኢየሱስ ይበል። ተከበርኩም። ለዚህ ነው ክርስቶስ ሲነሳ ብዙ ነገር ነግሯቸው ስለሆነ፣ አሁን ግን ያስተውሉ ዘንድ አይምሯቸው ክፈትላቸው። እስኪ እጆቻችሁን ዘብ። እኔ እግዚአብሔር ሆይ ለእኔም ለጉባኤም ለእያንዳንዳችን ይህንን በረከት ይህንን ጸሎት እጸልያለሁ፣ እናስተውል ዘንድ አይምሯችን ይከፈል። አሜን ነው። እስኪ ኢየሱስ አለኝ በሉ። ማን አላችሁ? ኢየሱስ። ማን አላችሁ? ኢየሱስ። ዛሬ ከምሪቱ ላይ አጠፋለሁ ብሎ ይወጣ፣ እገላለሁ ብሎ ይወጣ። ይህን ስም ስትናገሩ ወገቡ ይወጋል። ማን አላችሁ? ማን አላችሁ? ኢየሱስ አለ። አሜን ነው ወይ? አሜን ነው ወይ? ቤተ ክርስቲያን ብትቆሽሽ፣ ቤተ ክርስቲያን ብትበከል፣ ቤተ ክርስቲያን ብትወድ፣ ኢየሱስ ስልጣኑን አልቀየረም። ኢየሱስ መልኩን አልቀየረም። ኮንዲሽኑን አልቀየረም። ዛሬ ወደ መስመር ተመለስ፣ ወደ መንገድ ተመለስ። ኢየሱስ የነገስታት ንጉሥ፣ የጌቶች ጌታ፣ የአለቆች አለቃ እሱ ነው። እጆቻችሁን ዘርጉና ከኔ ቀጥሎ እንደዚህ በሉ፣ በኢየሱስ ስም በሉ። በደንብ ጩና፣ በኢየሱስ ስም በሉ። ነፍሰ ገዳይ ከምድሬ የምትንቀሳቀስ ኢየሱስን ይሸዋለሁ። ሀብቴ፣ ኃይሌ፣ ጉልበቴ፣ ንብረቴ ኢየሱስ ነው። ኢየሱስም ከምድሬ ላይ ውደቅ። ሃሌሉያ። ማን አላችሁ? ኢየሱስ። ማን አላችሁ? ኢየሱስ። በቃ እንደውም ይህን ነው የምናገር፣ ሌላ ነገር ማን አላችሁ? ኢየሱስ። ማን አለን? ኢየሱስ። ማን አለን? ኢየሱስ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የፍጥረት ናፍቆት ጥሩ ፕሬዝዳንት መምጣት አይደለም። የፍጥረት ናፍቆት ቢዝነስ ባለጠጋ መሆን አይደለም። የፍጥረት ናፍቆት የተሳካ ሕይወት መኖር አይደለም። የፍጥረት ናፍቆት የኔንና የእናንተን መገለጥ በተስፋ መጠበቅ ነው። ያው ከጎን ያለው
ያለውን ያዛርግና ትውልድ እኮ አንተ ነው የሚጠብቀው ገብስ አጅና ካላ እያሳልፈካ ትውልድ እኮ አንተ ነው የሚጠብቀው ትውልድ አንተ ነው የሚጠብቀው ገራጭ በደም የምስራች አሜን በሉ በእናንተ የምስራች አሜን። ይህ ያለ ሁኔታ ለኔና ለእናንተ መልካም አጋጣሚ አሜን። ማንን የማይናገር ኢየሱስ ሰላም ማን ነው ኢየሱስ ረፍት ማን ነው ኢየሱስ ጤና ማን ነው ኢየሱስ ህይወት ማን ነው ኢየሱስ መንገድ ማን ነው ኢየሱስ ኢየሱስ ነው አሜን። ሰው ሲጨነቅ ማለት ኢትስ ጉድ ኦፖርቹኒቲ ለኝ አብታላችሁ እስኪኖች ናችሁ ብትግናችሁ ከገንዘብ ጋር አታወዳሉ ሩቅ ነው አሜን ነው አሜን። እስኪ ሩቅ ነው የኔ ብልጥግና በል የኔ ብልጥግና ሩቅ ነው ይሄ ነገር ልንገራችሁና እጨርሳለሁ። ኢየሱስ ጌታ ነው አሜን። መኪና ናፍቀን ናፍቀን ስናገኝ ኃጢአተኛው አመፀኛው ነፍሰ ገዳዩ ብዙ መኪኖች አሉ ታቃላችሁ የላቸው በኢትዮጵያ ምድር ባለ ተከያው ነው በጌታ ነው ወይስ በጂኒ ነው በጂኒ ነው ምን እውነት እሱ መኪና ተስፋችሁ ሆነ ከስረና ከኛ የተሻለ መኪና ይነዳል ቤት ብትሉ ይሄው የሮናልዶ አንድ ደሴት ገዝቷል ሮናልዶ አንድ ሰው ደሴት ቆል ሀገር ገዝቷል ግሪክ ውስጥ የምትገኝ ደሴትን ገዝቷል ከኛ የተሻለ ቤት አላችሁ ከነገራናችሁ የኔና የናንተ ብልጥግና ሰው ሊሰጠን የማይችል ነው አሜን አሜን አሜን። ዲጋ ወስኪ ይሁን የኔና የናንተ ብልጥግና ሰው ሊሰጠኛችሁ አሜን። ብልጥግና ብዬ መኪና ካልኩማ ሰው ይሰጠኛል ሸው ይሰጠኛል ቤት ሰው ይሰጠኛል ሰው ሊሰጠኝ ደሞ ይችላል የዘላለም ህይወት ግን ሊሰጠኛችሁ አሜን። የእግዚአብሔር ልጅ ግን ሰው ሊሰጠኝ አይችልም የዘላለም ተስፋ ግን ሰው ሊሰጠኝ ማን ይሰጠኝ ኢየሱስ ስሙን ከመጥ ማን ይሰጠኝ ኢየሱስ ማን ይሰጠን ኢየሱስ ባለጠጋነ አሜን አሜን አሜን። እስኪ እኔ ባለጠጋነ ይሉት አሜን። አዮ ስለ ኢየሱስ የምትረሻ አይደል ልንገራችሁ ቆሮንቶስ ላይ ሲሰብክላችሁ እንደዚህ አለ ምን ብሎ መሰላችሁ ሰበከላችሁ ኢየሱስ እኮ እኔ ወደ እናንተ ስመጣ በጥበብ ልነግራችሁ አልፈለኩም ምክንያቱም ግሪካውያን አሉ ጥበብን ያገላበጡ የሚያወሩ ኢየሱስ ጌታ ነው ስትሏቸው ኢየሱስ ጌታ ከሆነ እንዴት ነው ሰው ከመስቀል ላይ የሚወርድ? እስኪ አወራረዱን በጥበብ ንገረን የሚሉ ጥበብ የተሞሉ የተለያየ የጥበብ መጽሐፍትን የደረደሩ እንደዚህ በህብረት ተሰብስበው የተሰብስበው የሚያወሩት ምንድነው? ጥበብን ነው። ጥበብ የሚናገር ሰው ብርቅ ነው። ወረኞች ናቸው። ሌላ ጥቁም ነገር የለባቸው። ስራ የለባ እነሱን ለማሳመን የሚያስፈልገው ጠቢብ መሆን ምን መሆን? ጠቢብ መሆን። ስለዚህ ሌላ ደግሞ በቆሮንቶስ ቤተክርስቲያን የሚኖር ሌላ ማህበረሰብ አለ። ምን? አይሁድ ተሰዶ የሚኖር አይሁድ የሚባል ማህበረሰብ ደግሞ እዛ ነው። አይሁድ ደግሞ ከልጅነቱ ጀምሮ እየተነገረ የሚያውቀው አምላክ ቀይ ባህርን የከፈለ ነው። አምላክ ኢያሪኮን ያፈረሰ ነው። አምላክ በምድረ በዳ መናን ያወረደ ነው። አምላክ በምድረ በዳ በደመናም የመራ እየተብሎ የተነገረ ስለሆነ ምን ይፈልጋል? ታምራት። እስኪ ታምራት ነው አውሮስ ግን ሚገርማችሁ ወደ ቆሮንቶስ ቤተክርስቲያን ሄዶ ወንጌል ሊሰብክ ሲል እኔ አለ በሚያባብል ቃል ወደ እናንተ አልመጣሁም አለ። አንድ ነገር እነግራችኋለሁ፣ ግሪኮች ምንን ይሻሉ? ጥበብን ወይም ጥበብን ይሻሉ። አይሁዶች ምንን ይሻሉ? ምልክት። እኛ ግን የተሰቀለውን ኢየሱስ እንሰብካለን። አንስቱና ኢየሱስን እሰብካለሁ ኢየሱስን እሰብካለሁ ማለት ነው። ጳውሎስ ኢየሱስ ማን ነው ብለው ሲጠይቁት ኢየሱስ እኮ እርሱ የእግዚአብሔር ጥበብ፣ እርሱ የእግዚአብሔር ኃይል ነው። እስኪ ኢየሱስ የእግዚአብሔር ኃይል ነው። ኢየሱስ ይገርሙ ኢየሱስ የእግዚአብሔር ጥበብ ነው። ኢየሱስ ምራፍ አንድ ላይ እንደዚህ ይላቸውና ምራፍ ሁለት ላይ እንደዚህ ይላል፣ እኔ እውቀት አለኝ በጥበብ መናገር እችላለሁ፣ እኔ የተማርኩ ነኝ ማረግ እችላለሁ። ወደ እናንተ ስመጣ ግን በሚያባብል ቃል አላወራኋችሁም፣ ነገር ግን ጌታዬ ኢየሱስ ክርስቶስን ያው የተሰቀለው እሱም ብቻ እሰብክ ዘንድ ኢየሱስን ይዤላችሁ መጣሁ። እሱን ስሰብ ማንኛውም ሰው ይንበረከካል። አሜን ነው። ስለዚህ አንሱና ኢየሱስ ነው። ኢየሱስ በሉ ዘንድ ለምድራችን መፍትሄ ማን ነው? ኢየሱስ ለሚሆኑ
ነገር መፍቴ ማን ነው? ኢየሱስ። ማን ነው? ኢየሱስ። ዛሬ አንድ በቶቻችሁን ፈቱና መስማት ያለበት አካል ስላለ ነው። ማን ነው? ኢየሱስ። ማን ነው? ኢየሱስ። ኢየሱስ ነው። አሜን። ስለዚህ ጳውሎስ ኢየሱስ ምን ብላችኋል? ተቀበላችኋል ካለ በኋላ ሶስት ምን ቀጥሎ የሚናገሩ ኢየሱስን ከሙታን ያስነሳበትን የመንፈስ ቅዱስ ኃይልን ምን ብላችኋል? እግዚአብሔር ሰው በለምሱ ምን ብላችኋል? ኦልሬዲ ታተማሉ። እና አንተ ውስጥ የተቀመጠው የመጨረሻ የእግዚአብሔር ጉልበት አንተ ውስጥ አለ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር የፍርሃት መንፈስ አልሰጠንም፣ ነገር ግን የኃይል አሜን የፍቅር ደግሞ ራስን የመግዛት መንፈስን ተቀበልን። ማነው የመንፈስ የተቀበለ? ማነው የመንፈስ የተቀበለ? ማነው የእግዚአብሔር የመጨረሻ የትንሣኤው ጉልበትን ተቀበላችኋል? ማንኛውም ነገር ሊገዛላችሁ ይችላል። አሜን ነው። አሜን ነው። መጨረሻውን ሐሳብ ይህንን ተናግሬ ጨርሳለሁ። ጌታ ፍቅሬንን ሙሉ ሌላ ጊዜ እንናገር። ልክ ምዕራፍ ሁለት ላይ ሲጀምር ሲጨርስ ሲደመድም እንደዚህ ይላል። ምዕራፍ ሁለት በእርሱም እስኪ ይህን ቃል በሉ፣ በእርሱም ድገሙና፣ በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈሱ አብራችሁ ትሰራላችሁ። በደንብ ስሙ። ኃይል ተቀብላችኋል? ተቀብላችኋል? ኢየሱስን ተቀብላችኋል? የተቀበልንበት ዋናው አጀንዳ ተቀብያለሁ ብለን ሳይሆን እሱን እየመሰልን እንድንሰራ መንፈሳዊ ቤት እንድንሆን። አሜን ነው። ከጎን ያለውን ያዛግና እለት እለት በዚህ መንፈስ ትሰራለህ። ምንድናችሁ እናንተ? የመንፈስ ቤት። እስኪ እንደዚህ በቃ እኔ የመንፈስ ቤት፣ እኔ መንፈሳዊ ሰው ነኝ። አሜን ነው። የምን ማደሪያ? የመንፈስ ማደሪያ። እና ምን ይሄንን ኃይል ተቀብለ ምን ያደርጋል? አንተ ባለጠጋ የማድረግ ፕላን የለው። አንተን ድሃ የማድረግ ፕላን የለው። አንተን ልዩ ሰው የማድረግ ፕላን የለው። ኢየሱስን በአንተ ውስጥ ያስቀምጠዋል፣ ይስለዋል። ምን ይላል መጽሐፍ ቅዱስ? አንደኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ ይላል፣ እኛም የልጁን መልክ እንደ መስታወት እያንጸባረቅን መንፈስ ከሚሆን ጌታ የልጁን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣል። ከክብር ወደ ክብር ማለት የዛሬ ቢዝነስ 100,000 ብር ከሆነ ነገ ላይ 200,000 ትሆናለህ ማለት አይደለም። ነገር ግን ክብር ማለት የኢየሱስ ሕይወት ነው። የእግዚአብሔር ክብር ገንዘብ አይደለም። የእግዚአብሔር ክብር ንብረት አይደለም። የእግዚአብሔር ክብር ሀብት አይደለም። ሐዋርያ ሥራ ምዕራፍ 6:8 ላይ እስጢፋኖስም ወድቆ እየወገሩት እያለ እንደዚህ አለ፣ የእግዚአብሔር ክብር የሆነውን ኢየሱስ ክርስቶስን ተመለከተ ይለናል። የእግዚአብሔር ክብር ኢየሱስ ነው። አሜን። እዚህ ናችሁ። የእግዚአብሔር ክብር ኢየሱስ ነው። አሜን። የእግዚአብሔር ክብር ኢየሱስ ነው። አሜን። የእግዚአብሔር ክብር ኢየሱስ ነው። አሜን። እግዚአብሔርን ያየ አንድ እንኳን የለም። በእንቅፉ ያለው እርሱ አንድያ ልጁ እግዚአብሔር ምን አደረገልን? ተረከልን። እግዚአብሔርን የነገረ ማን ነው? ኢየሱስ። እግዚአብሔርን የገለጠ ማን ነው? ኢየሱስ። ዕብራውያን ምዕራፍ 1 ላይ ቁጥር 1-3 እንደዚህ ይላል፣ እርሱ የባህሪ ትክክለኛ ምሳሌ የክብሩ ነጸብራቅ ነው። አሜን። አሜን ነው። አሜን ነው። የእግዚአብሔር ክብር ማን ነው? ኢየሱስ። ስለዚህ ጳውሎስ ይጽፍላቸው ለቆሮንቶስ እንደዚህ አለ፣ እንለወጣለን። ቤት ከሆነ ከክብር ወደ ክብር እንለወጣለን። ከጎን ያለው ያዛና ቤት ከሆነ ክብር ከክብር ወደ ክብር ትለወጣለህ። ክብር ማን ነው? ኢየሱስ። ክብር ማን ነው? ኢየሱስ። ኢየሱስን እየመሰልን ዕለት ዕለት በምድሪቱ ላይ እንደ ከዋክብት እናብባለን። አሜን። እንገለጣለን። አሜን። ከክብር አሜን ነው። አሜን ነው። ምን ልላችሁ ፈልጌ መሰላችሁ? መንፈስ ቅዱስን የተቀበልነው የእግዚአብሔርን ኃይል የተቀበልነው የመጀመሪያው ዓላማ ምንድን ነው? ቤት ለመሆን ከክብር ወደ ክብር ለመሄድ። ለዚህ እኮ ነው ሰው ከዚህ ቤትነት ሲወጣ፣ ሰው ከመንፈስ ቅዱስ ጋር ህብረት ማድረግ ሲያቆም፣ ሰው የመንፈስ ቤት መሆን አቁሞ የምን ቤት ይሆናል? የዘረኛ ቤት ይሆናል። የአመፀኛ ቤት ይሆናል።
የኖረኛ ቤት ይሆናል የኃጢያት ቤት ይሆናል ጆቻችሁን አንሱና ከኔ ቀጥሎ ይሄን ተናገሩ እኔ የኃጢያት የዘረኝነት የውሸት የዓለም የአጋንንት ቤት አይደለሁ አውጁ አይደለሁ ትገቡ ነበሩ አይደለሁ ጡና አይደለሁም በሉ እዚህ ነው ጳውሎስን እግዚአብሔር በምድረ በዳ ተገናኘው ከኢየሩሳሌም ከአይሁድ ሸንጎ ወረቀትን ተቀበለና ቤተ ክርስቲያንን ለማፈራረስ ወዴት ሄደ? ወደ ደማስቆ። ወደ ደማስቆ ምን ሊያደርግ? ቤተ ክርስቲያንን ሊያፈራርስ ቅዱሳንን ወደ ወኒ ይከት። ወደዛ ሲሄድ እግዚአብሔር መሃል ላይ ራሱ ኢየሱስ ክርስቶስ በብርሃን ተገለጠለት። ተገለጠለትና ጣለው። ከዛ በኋላ የጠየቀውን ታቃላችሁ። ተነስቶ አይኑን ጨለማ ሆኖ ወደ ቤት ወሰዱት ይላል። እግዚአብሔር በሌሊት ሄደና ሐናንያ ለሚባለው እንዴ ያለ ቦታ ላይ ሳውል የሚባል ሰው ታገኛለህ። ሰውዬው ጌታን ገና እኮ በትክክል ራሱ አልተቀበለም። ደንግጧል። በመንቀጥቀጥና በመደረቅ ውስጥ ነው ያለው ሰውዬው በብራት። እና ለሐናንያ ሄደና ሐናንያው አበ እንደዚህ ያለ ቦታ ላይ እሺ ሳውል የሚባል ሰው እሺ ተቀምጧል። አሳዳጅኩ እንደዚህ ነው የሚለው ነገር ግን ሐናንያ የሚባል ሰው እስኪ ሐናንያ የሚባል ሰው በሉ መቶ እጁን ሲጨንብና አይኑ ሲከፈት አይቷል። እግዚአብሔር የውጭውን ቆለፈና የውስጡን ከፈተለት። አሜን። ማየት ጀመረ ሰውዬው። ራእይ ማየት ጀመረ። ሐናንያ የሚባል በስም እኮ ነው። እኔና እናንተ ማፊነስ ትበል አሜን ትላለህ። ሰውዬው ጌታን ሳይቀበል በብርሃን ውስጥ ሆኖ ስም ማይጥራት ስም ሐናንያ የሚባል መቶ እጅ ሲጨንበታል። በጌታ በኢየሱስም የውስጥ አይናት ይብራ። አሜን። ብቻ አይደለም ይሄ ነው ተስፋ። ከዛ በኋላ እንግዲህ አይቷል እና ይድና ጸልይለታል። ሲራው ሰውዬው ደነገጠ። ለእግዚአብሔር ያብራራለት ለኢየሱስ ራሱ ያብራራለት። ኢየሱስ ቆይ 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 ተረጋጋ ቆይ አንተ ምናልባት ይሄንን ስተህ ይሆናል። ይሄ ሰውዬ እኮ ከአይሁድ ስልጣን አለ። እኛ ምን ይገል ይገለንሰን ያስረንሰን ቤተክርስቲያንን ያፈራርሰን አልሰማህምን ሲለው ለሱ አልመለሰለት። ይሄ ሰው ማለት አለ በአይሁድ በኢየሩሳሌም በነገስታት ዘንድ ስሜ ሊሸከም ዘንድ የተመረጠ እቃ እጆቻችሁን አንሱና እኔ በሉ ነገር አልሸከም። እጆቻችሁ ዛሬ ከፈ ነገር አልሸከም። አመፅ አልሸከም። ሽፍና አልሸከም። የምትሸከመው ስሙን ነው። ማንን ነው የምትሸከመው? ማንን ነው የምትሸከመው? እኔና እናንተ የተመረጠን እቃዎች ነን። እለት እለት ግን እንሰራለን። አሜን። ምን ለመሆን? መቅደስ ለመሆን ና። አዎ ግን ትሆናለህ። ያልተሰራ ሰው ነው ሰውን የሚያማ ውሸታ። ያልተሰራ ሰው ነው ቡና እያፈላ የሰው ስጋ የሚበላ። ያልተሰራ መሰራት አይፈልግም። ስትገስጹት አይፈልግ፣ ስትመክሩት አይፈልግ። የሚፈልገው አጠቃላይ በኬክ አይስክሬም ስታልስ የሚፈልግ ትውልድ ህዝብ። አይስክሬም አይጠቅምም ለጤና። ጥቅሙ 0% ነው። ነገር ግን ህዝብ የሚፈልገው የማይጠቅም ነገር። ሰው ርቦ ኬክ ራበኝ አትልም። ምግብ ራበኝ ነው የሚያሰኘው። አንድ ነገር እነግራችኋለሁ፣ እየላስክ ትሞታለህ እንጂ አትድንም። እየበላህ ትጠነክራለህ። ለመብላት ከመንፈስ ቅዱስ ጋር ህብረታል፣ እግዚአብሔር ጋር ህብረታል። ቤተ መቅደስ ነው። በኢትዮጵያ ቤተ ክርስቲያን ላይ ችግር ያለው መቅደስ መሆን እና መሰራት የማንፈልግ ሰዎች ስለሆነ እስኪ እጆቻችሁን አንሱና እኔ መቅደስ መቅደስ ነኝ። እንጻችሁ ከዘቀሰ አይ ደከማችሁ አይ ደከማችሁ እናንተ ግን መቅደስ ናችሁ። አሜን። ጆቻችሁን አንሱ ነው። እኔ መቅደስ ነኝ። መቅደስ ነኝ። የማ እግዚአብሔር የማ እግዚአብሔር እኔ ምንድን ነኝ? መቅደስ እኔ ምንድን ነኝ? መቅደስ እኔ ምንድን ነኝ? መቅደስ ይሄው መቅደስ ስትሆን በፊት ማንም አይቆም። መቅደስ ስትሆን ትከበራለህ። መቅደስ ስትሆን ውሸታም በፊት አይቁም። በብሉይ ኪዳን መቅደስ ውስጥ እኮ ኃጢአተኛ ዘው ብሎ አይገባም። ዛሬ ልባርካችሁ፣ እግዚአብሔር የመጨረሻ ኃይልን ተቀብለናል። አሜን። ቆመን እንጸልይ።